ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች፣ ዛሬ የሚያስደምምና የሚያስደነግጣችሁን አይነት ቪዲዮዎችን ነው የምናየው ማለት ነው። ሪአክት የምናደርግበት አይነት ቪዲዮዎች ነው። ልጅቷ ምንም እንደምታደርግ ባናቅም ግን እግሯ ልቀጨው ነው። ኳታር ዱዊንግ ነው የሚያስብለው። እንዲህ መኪናም እንደዚህ አይነት ቀብድ ተጀመረ። መኪና እንደዚህ እንዲህ ደግሞ ደገመ ከኋላ ያለው ለምንኛ ሀገር እንደዚህ ያደርጉትን ግን ደስ ይላል እኮ። እንዲህ ያኛውም ደገመ። እንደምታዩት እየቆረጠ አይደለም። ይሄማ ከዘኔ ነው የማይቆርጠው፣ ግን ውጭውን አይነካውም። ዋት አይ ብርጭቆ ነው አይ ቲንክ። እንዴ በላው። ፈረንጆች ድሮስ የማይበሉት ነገር አለ ተብሎላችሁ እንዴ? ምንድነው እነዚህ የተመቱ ልጆች ናቸው ማለት ነው። የተመቱ ተኝቷል እስካሁን። ራምፕ እንዲህ ጎድተውታል። ላይ የምንድነው ሽንት ቤት የሚጠቀሙበት ነው፣ ቆሻሻ የሚጥሉበት ነው። አዋይቲ ቆሻሻ ሚ እርስም ጥንሚ ነገር እርሽልታ እንዲ ረበለ መቼ በጣም ሲበዛ ጎበዝ የሆነ ልጅ ነው ማለት ነው። እያያችሁ ነው። ኑሮ በዘዴ እያያችሁ ነው። ሙሉ ይከፋፈታል ማለት ነው። በቃ ምንም የሚያስጨንቃችሁ ነገር የለም። በቃ አንድ ክፍል ተሞላ ማለት ነው። እንደዚህ እያደረጋችሁ ዲዛይን ማድረግ ትችላላችሁ። በደንብ ላይ ውላላችሁ ሰዎች ነው የተደቀመው ማለት ነው። አልገባኝም። ማድረግ ወይኔ ጓደኛ ዩ እንዳትሉ ማለት ነው። ሄደለ ቤቱ ማለት ነው። ነው ስንጥ ነው ምጣው ስንጥ ነው። አረገብኝ ሱዬ። ሰዎች ታውቃላችሁ፣ ወደ ላይ እንድትንሳፈፉ የሰውነታችሁን ኦክሲጅን እዛው አፍናችሁ ስትይዙ እንደንትን ትንሳፈፋላችሁ። እንደዚህ ሰውዬ ማለት ነው። ምን እንደሚያደርጉ ባላቅም እቃ እያቀበለው ነው። ከዛ እንዲህ ያሉበት አንድ ነገር ነው እና ረጉዴ ቀልድ ቪዲዮአችሁ እንደዚህ ነው። ከዛስ ይጭ እነዚህ ደግሞ ይደጋገሙብናል። እንዴ እናንተ ፈሶች ናችሁ እንዴ? ምንድን ነው ወደዳችሁት? እንደኛ ንውደር ነው የሚጠፉ። ዋት መኪናም እንደዚህ ያምራል። ማለት ነው መኪናም ታቱ ይነቀሳላት ብሎኛል። ምንድነው አልገባኝም። ቪዲዮ እየተቀረጸች ነው በጎፕሮ። ከተተችው ባህር ውስጥ እንዴት ይወጣል? እንዴትም ኪሳራ፣ ኖርማል ኪሳራ ብታለስ ምን ይጠበሳል? ምንም። ምን እያደረገ ነው? ምን እንደሚያደርግ አልገባኝም። እመጣ እኮ ነች። እንዲህ ፌኪውን ሪሊውን ጸጉሩ እርግጠኛ አይደለሁም። ለልጆች ነው አንተ። እሺ ጠጣሽ፣ ፈገግ አለች፣ ነካት፣ አይቷታል። ከጀርባ ያለችውን አይቷታል። ግን ባላ ይሆናል። እነዚህ አይነት ድብርታም ቪዲዮ ምንም አይመችም። መጨረሻ ላይ እያየ ምናምን ይመስላል ማለት ነው። ይህ እኔ ተደብራችሁ እንዳትደበሩ ነው ቶሎ የዘርኩት እና የዛሬ ቪዲዮችን ሰብስክራይብ ማድረጋችሁ እንዳረሱ እንደወልት ሚቻል